የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ1444ኛው የኢድ አልፈጥር በዓልን አስመልክቶ ሚያዝያ 12 ቀን 2015 ዓ.ም ተመረጠ ጋዜጣዊ መግለጫ ሰጥቷል። የተከበረው የረመዳን ወር በጎ ተግባራት አብዝቶ የተተገበረበት ከተለያዩ ወገኖች ጋር በመሆን ኢፍጣርን የተቋደሱበት መሆኑን የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ገልጸዋል። ዘንድሮ የኢድ አልፈጥር በዓል በመድረክ ላይ ይደረግ የነበረ ንግግር አለመኖሩንና ይህም የሆነው በዓሉን ለማክበርና ኢድ ለመስገድ የሚመጣውን ህዝብ እያንገላታ በመሆኑ እንደሆነ ተገልጿል። በበዓሉ ጊዜም ተክቢራ ብቻ እንደሚዘከርና ሲደርስ በኢማሙ አሰጋጅነት በመስገድ በዓሉ እንደሚጠናቀቅ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማዎች ማህበር ፈትዋ መስጠቱ ተነግሯል። የሙስሊሙ ማህበረሰብ ኢድን ሲያከብር አቅመ ደካሞችንና የተቸገሩትን በማሰብ እንዲሆን መልእክታቸውን አስተላልፈዋል። ሁላችሁም ዒዳችሁን ስታከብሩ ደካማ፣ አቅመ ደካማ ጎረቤታችሁን እያገዛችሁ ራሳችሁ ብቻ ሳትደሰቱ ደስታው የሁሉም እንዲሆን፣ ፍቅሩ የሁሉም እንዲሆን፣ ዒዱ የሁሉም እንዲሆን በተለይ ፍጥር ስታወጡ ሸሪአው በአዘዘው መሰረት ፍጥር ስታወጡ አካባቢ ያሉትን አቅመ ደካማዎች ከቤት ንብረታቸው የተፈናቀሉ ወንድሞቻችን እያስታወሳችሁ ኢንሻአላሁ ተዓላ ዒዳችሁን እንድታሳልፉ ጠቅላይ ምክር ቤቱ የሀጅ ጉዞ እንግልት አልባ እንዲሆን ከምዝገባ ስርዓቱ እስከ ጉዞ መልስ ያሉትን ሂደቶች ትኩረት አድርጎ እየሰራባቸው በመሆኑ በ18 የምዝገባ ጣቢያዎች ሁጃጆች በአቅራቢያቸው በሚገኙ ጣቢያዎች ምዝገባ መጀመራቸውን የጠቅላይ ምክር ቤቱ ዋና ጸሐፊ ገልጸዋል። የሰላም መደፍረስን አስከፊነት የሰው ልጅ ከረጅም ዘመናት ልምዶ ይማርበታል። የሰላምን ዋጋ ሰላም ያጡ ብቻ ይረዱታል። በመሆኑም በሀገራችን ላይ የተጀመረውን የሰላም ሂደት በሁሉም አካባቢዎች እንዲሰፍን ሁላችሁንም አስተዋጽኦ እንድታደርጉ ጥሪያችንን እናስተላልፋለን። አንድነትና ወንድማማችነት፣ ጥልቅ የመተዛዘን የመዋደድ የመከባበርና የመተማመን ስሜት የሚያወርስ ኢማናዊ ጥንካሬ ነው። በቅዱስ ቁርአን በሱረቱ አልሑጁራት ላይ የአላህንም የማመን ገመድ ሁላችሁም ያዙ ወአዕተሲሙ ቢሐብሊላሂ ጀሚዓ ይብሏል። አንድነትና ወንድማማችነት ሲጎለብት በአንድ አማኝ ልብ ውስጥ በጎ የሆነ ጥልቅ ስሜትን ይፈጥራል። የኢድ አልፈጥር ሰላት በጀማ መላው የሙስሊም ማህበረሰብ ሰላት መስገድ ወደ ተዘጋጀበት ቦታ የአላህን ታላቅነት በሚያወሱ ተክቢራ በማሰማት እንደሚካሄድም ተገልጿል። የሶላት መርሃ ግብሩ ተጀምሮ እስከሚጠናቀቅበት ድረስ እስላማዊ ጨዋነት በተላበሰ መልኩ ከጸጥታ አካላት ጋር በመተባበር ክንውኑ ያማረ እንዲሆን የተለመደውን እስላማዊ ኃላፊነታችንን እንድንወጣ ምክር ቤታችን በዚሁ አጋጣሚ ጥሪውን ያስተላልፋል። የዒድ ቀን የምናገኘው ደስታ ሙሉ ይሆንልን ዘንድ የእኛን ሰብአዊ ድጋፍ የሚያስፈልጋቸው ወገኖቻችንን በመርዳት የታመሙትን በመጠየቅ የምግብ ድጋፍ ለሚያስፈልጋቸው ወገኖቻችን እነሱን በመደገፍ አላህ ከሰጠን ጸጋ በማካፈል መሆን ይገባል። ህዝበ ሙስሊሙ የኢድን በዓል ሲያከብር በረመዳን ወር የታየውን መልካም ሴት በማጠናከር መሆን እንደሚገባውም ምክር ቤቱ አሳስቧል።